la mea, bro. ጥምቀት በጎንደር መሬቷ ተናወጠች። እጅግ በጣም አስገራሚ በሆነ ሁኔታ ተከብሮ አርቲስቶች ሁሉ ወደ ጎንደር ጎርፈዋል። ምንድን ነው ጎንደር ላይ ያለው እንመለከተዋለን። ይመቻችሁ። ለሳቅ ለጫወታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀብጡ የምላችሁ የናንተው አሽሩካ ነኝ። ለዛሬ ጥምቀት በዓለም በስሱ እንዳሰሳለን። ጥምቀት እንዴት አለፈ? ተደሰታችሁ? እንዴት ነበር? አሪፍ ነበረ? ባላችሁበት አሪፍ ጊዜ እንዳሳለፋችሁ እርግጠኛ ነኝ። ከኮሮና ጭንቀት በኋላ እንዲሁ ሀገራችን ከገባችበት አስቸጋሪ ሁኔታ በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት በዓል በደመቀ መልኩ ሲከበር የመጀመሪያው ነው። ጥምቀት በአዲስ አበባ፣ በባህር ዳር፣ በሐዋሳ፣ በጅማ፣ በደብረ ዘይት፣ በናዝሬት፣ በወልዲያ፣ በኮምቦልቻ፣ በሀገራችን በአብዛኛው ክፍል እንግዲህ በመልካም ደስ በሚል ሁኔታ ተጠናቋል። አንዳንድ ነገሮች ሰምተናል። ነገር ግን አብዛኛው የሰማነው ነገር ደስ የሚል ነው። እግዚአብሔር የተመሰገነውን ይህንን ላሳየን። ብዙ ሶሻል ሚዲያ ላይ የሚለቀቁ ነገሮች አስደሳች ነገሮች ነበረ ስንመለከት የነበረው። እስከ መጨረሻም እንግዲህ በችግር ላይ ያሉ ወገኖቻችን ሁሉ በአንድነት በደስታ ሁላችንም ከዳር ከዳር የምናከብርበት ጊዜ ይምጣ እያለን የዕለቱን ፍትፈታ እንግዲህ እንመለከተዋለን። መልካም ቆይታ ይሆንላችሁ። ይመቻችሁ። አሽሩካ የምርጦች ምርጫ ይቀጥላል። ሎሚ ጣሉባት በደረቷ፣ ጥምቀት ነዋ። ምን ታረጓለ? ያው ጭውቴው በሎሚ በመወርወር ነው። እንዴት ነው ተገኘ? ዘንድሮ ይዘህ ካልገባ ቆመ ብትቀር ይሻላል። እሱ ነው ምልህ። ለማንኛውም እስቲ ፈረንጆች ሁላ በሎሚ ጨውቴ ጀምረዋል፣ እንመልከተው። ሚስት ፈልጋለሁ ግን ብዙ ብዙ እምቢ አለ። ሰላም ዴቲንግ አፕ የለ ምናምን የለ፣ በቃ ቲንደር የለ። ያዥ የኔ ቆንጆ ደህና ነህ? ወደነስ አትፍሪ አትፍሪ። ወይ ዛሬ ምንድነው? ለሴቶች እምቢ አለ እምቢ አላችሁ እንዴ? ነችና በቃ የሆነችዋን እኮ ሎሚዋ ወርወረ ተሸክማ መጥፋት ነው እንዴ? መጠበቅ የለብም። አየ ፈረንጅ ነገር ትላለ። እንደዚህ ነው እንግዲህ፣ ምን ይደረግ። ተመችቶኛል። ዘንድሮ ጥምቀት ደስ በሚል ሁኔታ በአብዛኛው የሀገራችን ክፍል ተከብሯል። በተለይም ደግሞ ጎንደር ደስ በሚል ሁኔታ ተከብሯል። ጎንደር ላይ በርካታ አርቲስቶች ተገኝተዋል። እነ ቤዛዊት መስፍን፣ እነ ብሌይ ማሞ፣ እነ አዲስ አለም ጌታነ፣ እነ ልጅ ማይክ፣ ልጅ ሚካኤል የመሳሰሉት በርካታ ከዚህም ከዛም የተባለ አርቲስት ሁሉ ጠርቅምቅም ብሎ ከትሞላችኋል። ጎንደር አርቲስቶች የተገናኙ ያዘው እንግዲህ ይህ ካርት የምታየው ሰው ከላይፍ ላይ የተቀረጸ ስለሆነ ነው። ልጆች የቀረጹ ሰባ በሌና ትቻለች ዞይ ያዘው እንግዲህ ሄያ ሄያ ይዘውታል። ሰበ ያዘው ባንዲራ ያዘው የውላብላብ ከፍ ይበል ባንዲራው ሰበ ሆይ ጎንደር ይላ ሰበ ይህም ጎንደር ነው። ለጥምቀት ያልሆናል ይናችና ያሎ ሰበ እንግዳ አቀባበል ድምፃዊ ሆነ በላይ ሲቀበሉት
በዚህ ጊዜ እንደዚህ ትህትና ምናምን አለ። ደስ ይላል በጣም። ግሩም አቀባበል ነው ያደረጉለት። ድምፃ ዩኔ በላይ ደስ ይላል፣ ያምራል። ልጅ ሚካኤል በጎንደር ዮሐን ይዞ ፍለጋ ላይ ነው ትላለ። ልጅ ሚካኤል አምሮበታል፣ ደምቋል። ይመቸው። ዳኜም አለ አዲስ አለም ፕሌን። በቃ የቀረ የለም ዘንድሮ። ጎንደር ምን ነው እኔም በነበርኩ አስብሎኛል። በጣም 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 ደስ የሚል ብዙዎች ፎቶ ሲያጋሩ ተመልክተናል። በጣም ያምራል። ያዝበለው እንግዲህ አልተቻለም። ህብረተሰቡ በጣም ያምራል። ተንቀጠቀጣች መሬቷ ነው የሚባል ስብ ሰዎች የዛሬው ፍትፈታ ይህን መስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። መልካም የጥምቀት በዓል እንዲሆንላችሁ የተመኘው ምሰናበታችሁ አሽሩካ ነኝ። አሽሩካ የምርጦች ምርጫ። ቻናል ሰብስክራይብ ያላደረጋችሁ ካላችሁ ተቀላቀሉ። ላይክ፣ ኮሜንት ጠብ አድርጉ። ይመቻችሁ። አመሰግናለሁ።